ጠናስጥልን አድማጮች ይህ የዋዜ ማለቸኮለ እለታዊ ዜና ነው ዕለተ ማክሰኞ ህዳር 14 2014 ዓ ም ከዜናዎቹ ጋር አብርሃም ዘሪሁን ነኝ የአሜሪካ መንግሥት በኢትዮጵያ ያለው የጸጥታ ሁኔታ ከተባባሰ የኤምባሲ ዲፕሎማቶቹን ሠራተኞቹንና አሜሪካውያን ዜጎችን ከሀገሪቱ ለማስወጣት በጅቡቲ ልዩ ወታደሮችን አዘጋጅቶ እየተጠባበቀ መሆኑን ሲኤንኤን የአሜሪካ ወታደራዊ ባለስልጣናትን ጠቅሶ ዘግቧል ሁኔታው አስገዳጅ ከሆነ አሜሪካውያንን ለማስወጣት በመካከለኛው ምስራቅ ሶስት የጦር መርከቦች በተጠንቀቅ ላይ እንደሆኑ ምንጮቹ ገልጠዋል የውጭ ጉዳይ መስሪያ ቤቱ ግን በአፍጋኒስታን እንደተደረገው ያለና በአሜሪካ ጦር ኃይል የታገዘ መጠነ ሰፊ የአሜሪካውያንን የማስወጣት ዕድል ለጊዜው የለም ብሏል በኢትዮጵያ የአሜሪካ ኤምባሲ በአዲስ አበባ ና በሌሎች የኢትዮጵያ ከተማዎች የሽብር ጥቃት ሊኖር ይችላል ሲል በኢትዮጵያ ለሚኖሩ አሜሪካውያን ዜጋዎች ባወጣው ማስጠንቀቂያ አስታውቋል አሸባሪዎች የዓለምንም ቅድመ ማስጠንቀቂያ የዲፕሎማቲክ ተቋማትን የቱሪስት ቦታዎችን የትራንስፖርትና ገበያ ማዕከላትን በምዕራባውያን ባለቤትነት የተያዙ ቢዝነሶችን ሆቴሎችን የመንግሥት ተቋማትንና ህዝብ የሚበዛባቸውን ቦታዎች ኢላማቸው ሊያደርጉ እንደሚችሉ ያስጠነቀቀው ኢምባሲው አሜሪካውያን እነዚህን ቦታዎች እንዳያዘወትሩና ለደህንነታቸው ከፍተኛ ጥንቃቄ እንዲያደርጉ መክሯል ፈረንሳይ በኢትዮጵያ የሚኖሩ ዜጎቿ በአስቸኳይ ከሀገሪቱ እንዲወጡ ኢምባሲዋ ለዜጎቹ በላከው የኢሜይል መልእክት ማሳሰቡን የፈረንሳዩ ዜና ወኪል ዘግቧል ኢምባሲው ዜጎቹን አስፈላጊ ከሆነ በልዩ በረራ ጭምር ለማስወጣት ዝግጅት እያደረገ እንደሆነ ዘገባው ጠቅሷል ፍቃደኛ የሆኑና በተለይም ቤተሰብ ያላቸውን የኢምባሲውን ሰራተኞቹን ጭምር ለማስወጣት እንቅስቃሴ እየተደረገ መሆኑን ኢምባሲው ተናግሯል የተባበሩት መንግስታት ድርጅት በኢትዮጵያ ያሉ አለም አቀፍ ሰራተኞቹን ቤተሰቦች ከኢትዮጵያ ሊያስወጣ እንደሆነ የፈረንሳዊ ዜና ወኪል ከአንድ የድርጅቱ ሰነድ አይቻለሁ ብሏል ተመድ የውጭ አገር ዜግነት ያላቸውን ሰራተኞቹን ቤተሰቦች ለማስወጣት ያሰበው እስከ መጪው ሐሙስ ድረስ ነው የተመድ ምግብ ፕሮግራም በአማራ ክልል ደቡብ ወሎ ዞን ኮምቦልቻ ከተማ ያለው የሰብአዊ እርዳታ መጋዘን እንደተዘረፈ የድርጅቱ ቃል አቀባይ ለጋዜጠኞች ተናግረዋል ዝርፊያው መቼ እንደተፈጸመና ማን እንደፈጸመው ግን ድርጅቱ አላብራራም ለቀጣዮቹ ስድስት ወራት በሰሜን ኢትዮጵያ ለጦርነቱ ተጎጆዎች እርዳታ ለማቅረብ 279 ሚሊዮን ዶላር ተጨማሪ ገንዘብ እንደሚያስፈልገው የገለጠው ድርጅቱም በጠቅላላው በጦርነቱ ሳቢያ እርዳታ ፈላጊ ለሆኑ 37 ሚሊዮን ሰዎች እርዳታ ለማድረስ እንዲችል በግጭቱ ቀጠናዎች አካባቢ መንገዶች እንዲከፈቱለት ጠይቋል በሌላ ተዛማች ዜና የአሜሪካው ልማት ድርጅት ከኢትዮጵያ ጠቅልሎ ሊወጣ ነው ተብሎ ሰሞኑን የተሰራጨው መረጃ ሐሰት መሆኑን ድርጅቱ ለቢቢሲ ተናግሯል የአዲስ አበባ አስተዳደር ጸጥታ ቢሮ በከተማው ላሉ ዲፕሎማቲክ ማህበረሰብ አባላት የደህንነት ዋስትና እንደሚሰጥ ዛሬ ለአፍሪካ ና ፓሲፊክ ሀገራት ዲፕሎማቲክ ማህበረሰብ አባላት ስለ አስቸኳይ ጊዜ አዋጁ በሰጠው ገለጻ መግለጹን የከተማዋ ቃል አቀባይ ቢሮ በማህበራዊ ትስስር ገጹ አስታውቋል በከተማዋ ሰላም ዙሪያ አንዳንድ ምዕራባውያን ብዙሃን መገናኛዎች የሚያሰራጩት አሉታዊ ዘገባ ከእውነታው ተቃራኒ መሆኑን የቢሮው ኃላፊ ቀና ያደታ አብራርተዋል የከተማ ጸጥታ ኃይሎች ሰላምና ጸጥታ ለማስከበር ከኦሮሚያ ክልልና ከፌዴራል ጸጥታ ኃይሎች ጋር በቅንጅት እየሰሩ መሆኑን የጠቀሱት ኃላፊው ከ27,000 በላይ በጎ ፍቃደኛ ሰላም አስከባሪ ወጣቶችም በከተማዋ መሰማራታቸውን አክለው ተናግረዋል የኢትዮጵያ መንግስት የሱዳን ጦር ሰራዊትና ሲቪሎች በድጋሚ የሽግግር ዘመን ስልጣን መጋራታቸውን እንደሚያደንቅና ስምምነቱ ሰላም ያመጣል የሚል ተስፋ እንዳለው ዛሬ በማህበራዊ ትስስር ገጹም ባወጣው መግለጫ አስታውቋል በወታደራዊ መፈንቅለ መንግስት ከስልጣናቸው ተነስተው የነበሩት ሲቪሉ ያሽግግር መንግስቱ ጠቅላይ ሚኒስትር አብደላ ሀምዶ የሙያተኞች ካቢኔ እንዲያቋቁሙ የሽግግሩ መንግስቱ ተቋማትና ነባሩ የሽግግሩ ጊዜ ሰነድ ህጋዊነታቸው እንደተጠበቀ መቀጠሉ አዎንታዊ እርምጃ መሆኑን መግለጫው አክሎ አስታውቋል የአሜሪካው ፕሬዝዳንት ጆ ባይደን ለሰሜን ኢትዮጵያው ጦርነት መፍትሄ እንዲያፈላልጉም ወደ ኢትዮጵያ የላኳቸው ልዩ መልእክተኛቸው ጄፍሪ ፊልትማን ትናንት ወደ ዋሽንግተን እንደተመለሱ ሬውተርስ ዘግቧል ፊልትማን ለሰሜኑ ጦርነት ሰላማዊ መፍትሄ በማፈላለግ ዙሪያ ባለፉት ጥቂት ቀናት ከኢትዮጵያ መንግስትና ከአፍሪካ ህብረት ባለስልጣናት ጋር ሲወያዩ መቆየታቸው ይታወሳል የአዲሱ ደቡብ ኢትዮጵያ ህዝቦች ክልል ምክር ቤት ዛሬ ባካሄደው መስራች ጉባኤ የክልሉን ረቂቅ ህገ መንግስት አጽድቋል ጉባኤው በተጨማሪም በአሁኑ ወቅት የውሃና መስኖ ሚኒስትር ዴታ ሆነው በማገልገል ላይ ያሉትን ነጋሽ ወጌሾን በምክትል እርሰ መስተዳደር ማድረግ የክልሉ እርሰ መስተዳደር አድርጎ የሾመ ሲሆን ወንድሙ ኩርታን ደግሞ አፈ ጉባኤ አድርጎ መርጧል ምክር ቤቱ የክልሉ ሥራ ቋንቋ አማርኛ እንዲሆን ወስኗል መረጃዎቹን በማኅበራዊ ትስስር ገጾች ያሰራጩት አንዳንድ የክልሉ መሥራች ዞኖች ኮሚኒኬሽን ቢሮዎች ናቸው አድማጮች የዋዜ ማለቸኮለ ዕለታዊ ዜናዎች እስካሁኖቹ ነበሩ የዋዜማን ዜናዎች መከታተል ከፈለጋችሁ በፌስቡክ ገጻችን ዋዜማ ሬዲዮ መከታተል ትችላላችሁ